ልጄ በቃ ባፈሰ አይደለም በቆረጠመ ነው። እኔ ስለ ሰው ምን አገባኝ? ያለህ እኮ ከሌለ ይበልጣል። አታማር። ምን አለኝና ልደሰት? በምኑ ስላመስግን? እጅና የሚበላ አለ። አንተ እኮ የምትጨነቀውና የምትራበው ጠረጴዛ የለኝም ብለህ ነው። ብላልበልህ እንባባል አትጨናነቅ ጭንቀት ላይ በጭ
ጤና ይበዛል እኔ ልንገር መልከም ፍሬ ባያፈራም ቀኑ ጨልሞ ባያኮራም ሰው በፈጣሪ ካመን አይፈራም ካመን አይፈራም ካመን አይፈራም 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 ጋማ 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 አይፈራም እድሜው ወጥና ቆም ነገሩ ነው እንጂ ቁጥርስ አያጓጓ አይፈራም ጋማ አይፈራም አይፈራም ጋማ አይፈራም አይፈራም ጋማ አይፈራም አይፈራም